ሴትዮዋ በመከራ ችግር ገጥሟቸው፣ በጣም ችግር ገጥሟቸው ልጅ ማስወረድ ፈልገዋል እና ዶክተሩ ግን ንስሐ ገብቻ አላስወርድም ይላቸዋል። ሄደው ሊያስወርዱ ሲሉ ዶክተሩ አይ እኔ ንስሐ ገብቻ ካሁን በኋላ ጽንስ አላስወርድም ብሎ ሲከለክላቸው ተበሳጭተው መጥተው ወለዱት። በቃ ልጅ ተወለደ። ሴትዮዋ ቀናቸው ደርሶ ሆስፒታል ሌላ ልጅ ለመውለድ ሁለተኛ ልጅ ሌላ ልጅ ለመውለድ ሲሉ በምጥ ምክንያት ሞቱ። እኚህ ሴትዮ ህይወታቸው አለፈች። ሰዎች ሬሳቸውን ገና አንዘውም ብሎ በቃ ሊቀብሯቸው ዝግጅት ላይ ነበሩ። እሳቸው ግን ሄደው እዛ ፍርድ ፊት ቀርበዋል። ጽንስ አስወርደሻል የሚል ነገር ነው ተጽፎ የተገኘው። እንዴ አላስወረድኩም ስትል፣ አይ ዶክተሩ እኮ ንስሐ ባይገባ ኖሮ ጽንሱ ወርዶ ነበረ፣ እንዳስወረድሽ ነው የሚቆጠረው። የተመለስሽ እኮ ላለማስወረድ አይደለም፣ አላስወርድም ስላለሽ ነው። ገብቷችኋል አይደል? ስለዚህ እንዲህ አይነትም ኃጢአት አለ። ሴትዮዋ ከዚህ ሲኦል እንድትድኝ እና ወደ ስጋሽ እንድትመለሽ እና ለንስሐ ጊዜ የተሰጠሽ ለምንድን ነው ተባለች። በሰው ላይ ምንም አይነት ቂም አልያዝሽም፣ የልብ ክፋት የለብሽም ከዚህኛው ኃጢአት በስተቀር ተብላ ነው ተመልሳ ወደ ስጋዋ እንድትመጣ ቅዱስ ሚካኤል ወደ ነፍሷ የወረወራት። ወደ ስጋዋ ሂጂ፣ ወደ ነበርሽበት ግቢ፣ መስክሪ፣ ሁሉ ይሰማሻል፣ መስክሪ ተብላ ተመልሳ መጣች። ምን አየሽ ተብላ ስትጠየቅ ግን እያለቀሱ ነው የሚናገሩት እኚህ መነኩሴ። እባካችሁ ልጆቼ እያሉ በቃ በጣም ከባድ ነው፣ በጣም ከባድ ነው። የሞቱ ቄሱ ዘመዶቼን አይቻለሁ። ሲኦል ውስጥ የሚቃጠሉ ደብተራ የነበሩ ብዙ ሰዎች፣ ሰው ላይ ድግምት ሲያደርጉ የነበሩ ዲያቆናት ሲቀድሱ የነበሩ ሁሉ አይቻለሁ። ሲኦል ውስጥ ነው ያሉት። የሚያውቋቸው ስም እየጠቀሱ የሰፈራቸውን ሰው ስም፣ የንስሐ አባቶቻቸውን ስም፣ መምሬ ገሌን እንደዚህ ያየኋቸው እንደዚህ ያየኋቸው እያሉ ሲኦል ውስጥ ያየኋቸውን ሰዎች፣ የከተማ ሰዎች፣ ሰው ገለው እርስ በርስ የተገዳደሉ ወንድማማቾቹን ሁሉ አየሁ ነው የሚሉት። እኔ በትክክል ስለሰማሁት ነው ስለሰማሁት ብቻ ሳይሆን ስለተቀበልኩት ነው የምነግራችሁ። እና ካልሞት ካልቀመስ ነው አናቀውም ነው። እኛ ብዙ ጊዜ ችግር አለብን፣ ካላየ ነው አናቀውም። ሲነገረን መስማት ያለብን 50% ነው። ከዛ በኋላ የተቀረውን ደግሞ ከመጽሐፍ ቅዱስ እንሞላዋለን። ወደ 70ና ወደ 80 ማስጠጋት ነው ያለብን እንጂ ወደ 40ና ወደ 30 ማጉደል የለብን። እሺ፣ ከኔ ጋር ናችሁ አይደል? ትንሣኤ ሙታን ስናወራ እዚህ ጋር ስላለው የመጀመሪያው ትንሣኤ ማውራት አለብን። እዚህ ጋር ስላለው ስለመጀመሪያው ትንሣኤ እሺ፣ የመጀመሪያው ትንሣኤያችን የልብ ትንሣኤ ነው ብያቸዋለሁ አይደለ? አዎ። እሺ፣ አሁን የመጨረሻው በጻድቃንና በኃጥአን የተመሰሉት ሁለት እንስሳዎች አሉ፣ ፍየሎችና በጎች። ለምን ተመሰሉ? ባህሪያቸውን እንየው። እሺ፣ የጻድቃንና የኃጥአን ምሳሌ በሉ። የጻድቃንና የኃጥአን ምሳሌ የሆኑ እንስሳዎች የሆኑ እንስሳዎች ከስር ጻድቃን ትሉና በግ እርግብ፣ ላም እነዚህ ናቸው። እሺ፣ የኃጥአን ደግሞ ፍየል ቁራ ወይም የሎስ እና ዘንዶ የምናየው ከነዚህ ውስጥ የበግና የፍየሎቹን ነው። እሺ፣ ያኛው ለምሳሌ ያክል ነው። በግ በኦሪት ዘመን ለመስዋዕት የምትቀርብ እንስሳ ነች። ፍየልም በግ ትቀርብ ነበር፣ ግን በግ ቤተ መቅደስ ይገባል። ወደ ውስጥ ገብቶ ነው መስዋዕት የሚሆነው፣ ፍየል ግን ከቤተ መቅደሱ ውጪ ነው መስዋዕት የምትደረገው። ያ የሚያሳየው ኃጥአን ምንም እንኳን ወደ እግዚአብሔር ቢመጡ ምስጋናቸው ግን ከቤተ ክርስቲያን ግቢ ውጭ ነው የሚሆነው። ከንቱ ውዳሴ ለመታየት ለታይታ ለታይታ ይኸው ምንጣፍ ገዝቻለሁ፣ ይኸው እንደዚህ ጧፍ አምጥቻለሁ፣ ይኸው እንዲያደርግ ያለው እያሉ ስማቸው እንዲጠራና እንዲመሰገኑ ይፈልጋሉ። የኃጥአን ምሳሌ ነው። ከበር ደጅ ነው የሚቀርብባቸው ማለት ነው። ሌላው ፍየል ባህሪዋ ከድምጿ ነው የሚጀምረው። የሚረብሽ ድምፅ አላት፣ የበግ ድምፅ ደግሞ ትህትና አለው።
ጎንበስ ብሎ በስርዓቱ ነው የሚጮኸው። በጣም አይረብሽም ድምፁ። የፍየል ደግሞ ቀና ብላ ነው የምትጮኸው፣ ታደነቁራለች። ያኛው ጎንበስ ብሎ ነው የሚጮኸው፣ እሷ ደግሞ ቀና ብላ ነው። ፍየል ብዙ ጊዜ ፍየል ሲባል ወንድ ፍየልን ሳይሆን ፍየሏን ይዋት ነው የምንለው አይደለ? በሴት ጾታ ነው የምንጠራት። ለምንድን ነው ብዙ ጊዜ እኔም አይገባኝም፣ ይቅርታ፣ ወደ ሌላ ነገር እንዳተረጉሙት። ፍየል ሲባል ሴት ጾታ ነው ቀድሞ የሚመጣው። በግ ሲባል ደግሞ በጉ ነው የምንለው፣ ወይ ስለ ወንድ ነው የምናወራው። ምናልባት ትርጉም ይኖረው ይሆናል፣ ግን ምናልባት ሌላ መንፈሳዊ ትርጉም ሊኖረው ይችላል። እሺ፣ በግ ጸጉሩ ሰውነቱን በጣም የሞላ ሆኖ ፀሐይንም ዝናብንም መቋቋም ይችላል። በግ ጸጉሩ ምኑን ከቦታል? ሰውነቱን በሙሉ ከቦታል። ጸጉሩ ይሸለታል። ለምንነት ያገለግላል? ለልብስነት ያገለግላል፣ ለትራስ ያገለግላል። በደንብ ያጥቡትና በድሮ ጊዜ ጸጉሩን በደንብ አድርገው በውሃ አጥበውት ከዛ እንደ ጥጥ እንደዚህ አንስተውት ከዛ በኋላ በቆዳ በምናምን አድርገው ትራስ መደብ ያደርጉታል፣ ይሰሩበታል፣ ለልብስ ይጠቀሙበታል። በቁም እያለ ቆዳው ይጠቅማል፣ ጸጉሩ ይጠቅማል። ማን ነው ጸጉሩ ይጠቅማል። እንዲሁም ደግሞ ወተት በግ ሴት በግ ደግሞ ወተት አላት ትጠቅማለች፣ በቁም እያለ። ከዛ በኋላ ደግሞ ከሞተ በኋላ ደግሞ ቆዳው ይጠቅማል፣ ስጋው ይበላል። ይሄን ሁሉ ይጠቀሙበታል። ቀንዱ ይጠቅማል፣ ቀንዱን ይገለገሉበታል። ብዙ ለመለከትም ይጠቀሙበታል፣ ውስጡን እየቦረቦሩ። በነገራችን ላይ ወርቅ ቀንድ ውስጥ ሲያቀልጡበት ሲያፈሱበት ቀንዱን እየቦረቦረላቸው እንደዚህ እንደሚፈልጉት እያደረጉ ወርቅ እያቀለጡ ውስጡን ይከፍቱበት ነበረ። ወርቅ ብዙ ጊዜ ወርቅ ማቅለጫ ነበር የሚፈለገው፣ ግን አሁን ወርቅን አቅልጠውት ደግሞ ቀንድ ለመቅለጃ ይጠቀሙበት ነበር በድሮ ጊዜ። ቀንድን ወርቅ የቀለጠ ወርቅ በጣም ብዙ ነገሮችን ይቀዳል የሚባለው። ወርቅን ለማቅለጫ ራሱ የሚጠቀሙበት ብረት ከብረቱ መጀመሪያ ብረቱን ከሰሩት በኋላ በብረቱ ውስጥ ደግሞ ሌላ በጣም ከባድ የሆነ ሸክላ አፈር ማድረግ አለባቸው። አለዚያ ብረቱን በውድሰት ነው የሚወጣው። የራሱ የሆነ አሰራር አለው። ለየት አሁን ባለንበት ዘመን ለየት ያለ ሜታል አግኝተውለት ነው። በኬሚስት በፔሪዮዲክ ቴብል ላይ ካሉት ሜታሎች ውስጥ በጣም ለየት ያለ ሜታል አግኝተውለት ነው እንጂ ወርቅን የሚያሸንፈው ምንም ነገር የለም። ወደ ዋናው ስንመጣ የበግ ቀንድ፣ የበግ ጸጉር፣ የበግ ቆዳ፣ በግ ራሱ፣ ስጋው ሁሉ ነገሩ ንጹህ ነው። ንጹህ ነው። የበግ ስጋ ንጹህ ነው። ምንም ያልተነካካበት ነው። ሌላው የበግ ባህሪው ደግሞ ደስ የሚለው ዝናብን መቋቋም ይችላል። ዝናብ ሲመጣ አይደናበርም። ዝናብ ሲመጣ ወደዛ ወደዚህ አይልም። ፍየል ግን ዝናብ ሲነካት ጥግ ዛፍ ስር ጥግ ይዛ እንደዚህ ጥግ ይዛን ዝናብን ታሳልፋለች። ፀሐይም ሲሆንባት ቆዳዋ መቋቋም ያቅተዋል። በጣም ስስ ነው ቆዳዋ፣ መቋቋም አትችልም። ሌላው የበግ ሀፍረቱ ከኋላው ላቱ ሀፍረቱን የሸፈነ ነው። እንትኑን ኩሱን በሚጥልበት ሰዓት በጉ አይታይም፣ መሬት ሲወድቅ ነው የምናየው። ፍየል ግን ፊት ለፊት ይታያል ሁሉ ነገሯ። ኩሷንም ስጥል ታዩታላችሁ። ሀፍረቷን መሸፈን አትችልም። እንትኗ ወደ ላይ ነው፣ ይሄ ጭራዋ ወደ ላይ ነው አይደለም። ሀጣንም ልክ እንደዚህ ናቸው። ራሳቸውን ገልጠው ነው የሚሄዱት። ፋሽን መጣ ሲባል እምብርትን ገልጦ የሚሄድ ጀርባን፣ ከፊት ለፊት ምርጥ የመስ ደስ የሚል አበሻ ቀሚስ ነው፣ ከኋላ ስታዩት ግን ጉዳችን የሚያሳየው ልክ እንደዛ ነው። ኢትዮጵያዊነት ይመስልና ዞር ሲል አውሮፓዊነት አለበት ማለት ነው። እንደዚህ ነው እና በግ እንመስላለን። ከዛ ግን ዞር ስንል ደግሞ ሌላ ነው ፋሽኑ። የሀጣንና የጻድቃን ምልክቱ በጎቹ ላይና በበጎቹ ላይ በደንብ ይታያል። ላቱ ራሱ መሸፈኑ ብቻ አይደለም እኮ ላቱ ራሱ ትልቅ ነው አይደለም? ትልቅ ነው መሸፈኛው ራሱ። እግዚአብሔር እንዴት አድርጎ እሳች ድረስ ነው እግሩ ድረስ እግሩ እስኪመታው ድረስ ነው። አንዳንድ በግ እንዲያውም ላቱ በጣም ረጅም ሆኖ እግሩን ከኋላ እስኪመታው ድረስ ነው ያለው። እንዴት ረጅም ቀሚስ መልበስ እንዳለብን እኮ ነው የሚያሳየው እኮ ራሱ። ምልክት እኮ ነው። እውነቴን እኮ ነው የምላቸው። እንዴት በእንስሳት እኮ ነው የሚያሳየን። ለእኛ መማሪያ ናቸው የተባሉት እንስሳት ለዚህ ናቸው። ሌላው በግ ቀንዱ ወደፊት ነው ብያቸዋለሁ። ዞሮ ወደፊት ወይም ወደ ጎን ነው። የፍየል ግን ቀንዷ ወዴት ነው? ወደ ኋላ ነው። ጠላቷን ቶሎ መከላከል አትችልም። መልኳን ራሱ አስቀያሚ አድርጎታል ቀንዷ ወደኋላ በመሆኑ። በግ ግን ግርማ ሞገሱ ነው፣ ወደፊት ነው። ጺሟ ምንም ትርጉም የለውም፣ በቃ ተፈጥሯ ነው። ይሄ ከምንም ጋር የሚገናኝ ነገር የለም። ሌላው በበግና በፍየል መካከል ያለው ትልቁ ልዩነት በጎች ጥቂት ሳር ቢያገኙም እንኳን ያችን ሳር ይበላሉ። መሬቱ በጣም እንትን ቢሆንም ያችን ሳር ስሯን እየነቀሉ እየበሉ። ፍየል ግን ሳር ቢያገኙም እርስ በርስ አይስማሙም። ቅጠልም ቢያገኙ እርስ በርስ አይስማሙም፣ ይጣላሉ።
አንዱ ምልክታቸው ይሄ ነው። ሌላው ደግሞ ጎንበስ ብላ መሬት ላይ ያለውን ሳር መብላት አትወድም ፍየል። ቅጠላቅጠል መበጠስ፣ የሰው አጥር ላይ መንጠላጠል፣ ሊጸድቁ የተዘጋጁ አትክልቶችን መበጣጠስ፣ ቅርንጫፉን ሄዳ መቁረጥ ትወዳለች። ያልታዘዘችው ቦታ ወይም ደግሞ ለእሷ ያል እንደው ተንጠላጥላ እንደዚህ እንደምንም ብላ እንዲጸድቅ ተብሎ የተዘጋጀን አንዳንድ አትክልት ሲቀነጥፉ አላያችሁ? በግ እንደዛ አትበላም፣ ፍየል ነች የምትበላው። ስለዚህ ባህሪያቸው ራሱ እንኳን ሀጣኑና ጸድቃኑን በደንብ ነው የሚወክል፣ የፍየልና የበግ ማለት ነው። ስለዚህ በእነሱ አድርጎ ፍየሎች በግራ አለና፣ ግራ ምንድን ነው? ደካማ ነው። አሁን ደግሞ በግራና በቀኝ ያለውን እሺ፣ የፍየልና የበጎቹን አንድ ሶስት ምል ባህሪ ልንገራችሁ፣ ጻፉት። አሁን ያላችሁትን ማለት ነው፣ አሁን የተናገርኩትን። በጎች በጥቂት ሳር ይስማማሉ። የበጎችን ስነግራችሁ የፍየሎችን በዛው ታውቁታላችሁ፣ ወይም ቦታ ተውለት። እሺ፣ በጎች በጥቂት ሳር ይስማማሉ። ሰረዝ አረጉና ከስር ደግሞ በጎች ዝናብ አይፈሩም፣ ፀሐይ አይፈሩም። በጎች ቀንዳቸው ወደፊት ነው። በጎች ሀፍረታቸውን ይሸፍናሉ። የበጎች ድምፅ ትህትና አለው። በጎች እረኛቸውን ያውቃሉ። እነዚህ ይበቋቸዋል። ከዛ በተቃራኒው ደግሞ የፍየሉን መጽሐፍ አይከብዳችሁም፣ ተቃራኒ ነው ማለት ነው። እሺ፣ አሁን ደግሞ ግራና ቀኝ የሚለውን እኔ በግራና በቀኝ ለምን ግራ የኃጢአት ቀኝ ደግሞ ለምን የጽድቅ ሆነ የሚለውን የግራና የቀኝ ትርጉም በሉ ከስር የግራና የቀኝ ትርጉም። ቀኝ ፈጣን ነው በሉ። ቀኝ ፈጣን ነው። ቀንም በሃይማኖት ፈጣን ናቸው። ጻድቃንም በሃይማኖት ፈጣን ናቸው። በቀኝ ይሁን ያለው ለዚህ ነው ማለት ነው። ጻድቃንም በሃይማኖት ፈጣን ናቸው። እሺ፣ ከስር ቀኝ ብርቱ ነው። ቀኝ ብርቱ ነው። ከስር እንደገና ቀኝ ቅን ነው። ቅን ቀኝ ቅን ነው። ያው ጻድቃንም ቅን ናቸው ለማለት ነው ዞሮ ዞሮ። ጻድቃንም ብርቱ ናቸው። ግራ ደግሞ በዚህ ተቃራኒ ነው ማለት ነው። ምንም ስለ ግራ መጻፍ አያስፈልግም። ቀኝን ከጻፍ ነው ግራን የታወቀ ነው አይደለ? ስለ ብርሃን ጻፍን ማለት ስለ ጨለማ አወቅን ማለት ነው እንደተባለው ማለት ነው። ይህን ይመስላል። እሺ፣ ህያዋን ማን ናቸው ብላችሁ ጻፉ። ህያዋን ህያዋን ያዋን ማን ናቸው አላችሁ አይደለ? ያዋን በቃ ከጎኑ እንደዚህ የቀስት ምልክት አድርጉና ጻድቃን ናቸው ነው። ጻድቃን ናቸው። ከስር ደግሞ ሙታን ማን ናቸው በሉና በቀስት አድርጋችሁ ሀጣን ናቸው። ሀጣን ናቸው። እግዚአብሔር እንኳን አይደለም የህያዋንን ቀርቶ የሙታንንም ዋጋ እንኳን እንደማያስቀር በራእይ 22:12 ላይ ተጽፏል። ህያዋን ማለት ሙታንም ህያዋን ናቸው። ህያዋን የምን ህያዋን? የዘላለም ስቃይ እየተቀበሉ ህያው ይሆናሉ። ዘላለም ይኖረ ይሰቃያሉ ማለት ነው። ቅዱሳን ወይም ጻድቃን ደግሞ ህያዋን ሆነው ከእግዚአብሔር ጋር ቅዱስ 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 እያሉ እያመሰገኑ፣ ባለፈው ስለ ሃይማኖት ሳስተምር ታስታውስ እንደሆነ የህይወትን እስትንፋስ በአፍንጫውም እፍ አለበት ነው አይደል ያልኳችሁ። ያቺ እፍ ተብላ የወጣችሁ ትንፋሽ ወደ እግዚአብሔር ስትመለስ ንጹህ ሆና እንደተመለሰች ነው የምትቆጠረው። በቀኝ ያሉት በሙሉ ምንድን ናቸው? ንጹህ የእግዚአብሔር ምን ትንፋሽ ናቸው። ንጹህ የእግዚአብሔር ትንፋሽ። አሁን ህያዋን የሚለው ላይ ንጹህ የእግዚአብሔር ትንፋሽ ብላችሁ ጻፉበት ቦታ ካላችሁ። ንጹህ የእግዚአብሔር ትንፋሽ። እነዚህ ደግሞ የተበከሉ ናቸው ማለት ነው። በቃ ለዲያብሎስና ለመልእክተኞች የተዘጋጀ ሲኦል ውስጥ የገቡ ናቸው ማለት ነው። ቅዱሳንና ጻድቃንን አያቀላቅልም። እንደዚህ ተሳስቶ የሆነ ቦታ እንደዚህ የገባ ልክኛ ሰልፍ የዳቦ ሰልፍ እንደምንይዘው እንዲህ መቀላቀል የለም። በሱ ፊት ሁሉ ነገር በአንድ ጊዜ ምንድን ነው የታወቀ ነው። በአንድ ጊዜ ንስሐ እገባለሁ እያለ ንስሐ እገባለሁ እያለ እንደ ካሁን ካሁን ቆይ እስቲ ይችል ላሟላ እያለ የሞተ ሰው እንዴት አይነት ፍርድ ይሰጣል ብላችሁ ታስባላችሁ? ንስሐ ምን እንደሆነ አውቋል። ንስሐ ሊገባ ተዘጋጅቷል። ቀጠሮ ይዞ ሊሆን ይችላል።
ግን ድንገት መኪና ገጨ ወይም ደግሞ የሆነ ነገር ወድቆበት ሞተ ወይ ሰው አገላገላለሁ ብሎ መሃል ላይ ሞቷል ግን ሳል ገባ ምንድን እንዴት ነው የሚሆነው የሰው በፍርድ ቀን እሺ ይሄን ነው ያይበት ከዛም ይቀጥለውን እንትላለ እሺ አንድ እስቲ ሌላ ሶስት በተደጋጋሚ እየሞከረች ነው እስቲ ከእናንተ ሌላ ሶስት ከወንዶች የሚሞክራል እስቲ አንድ ሰው ወንድም ይሞክራል ንስሐ እንደገባ የሚቆጠር እንደዛማ ከሆነ በቃ ሁላችንም ገቢ ነን ማለት ነው ማንንም አሁን እዚህ ውስጥ የማይፈልግ የለም ወንድሜም እንዳለው ደግሞ በግራ ሊሆን ይችላል ካለ እግዚአብሔር ፍቅር ነው የሚለውን ደግሞ በቃ እንደው ቸር ነው የዋህ ነው ሲፈርድ ቅን ፍርድ ነው የሚፈርደው አይደለ አይ በምድር ላይ እኮ ይወደኝ ነበር እንደው ቤት ውስጥ እኮ ጥሩ ጥሩ ስዕል አለ ከጳጳሳት ጋር ፎቶ ተነስተዋል አሪፍ አሪፍ እያለ እያየ ነው ያለውን ነገር አስቧል እያለ ነው ከሆኑ አባቶች ጋር ጠጋ ብለን ፎቶ ከተነሳ ነው ሲዛን ጊዜ ይታየልናል እንደ ማስረጃ ጥሩ ነው በጣም ጥሩ ነው እሺ ፍትሃት ምናልባት ይጠቅሙ ይችላል የአባቶች ፍትሃት ጥሩ ይሄም ጥሩ እይታ ነው እሺ እቴ ጥሩ ነው አይ እንትናቹ ወደ እግዚአብሔር ቸርነትና ምህረት ነው ያዘነበለው ደስ ይላል በህጉም በስርዓቱም እንድንመራ ብዙ አስተምሮናል አሁን በቀኝ የተሰቀለው እንደው እነት ገነት መግባት የሚገባው ሰው ነበር እ በቀኝ የተሰቀለው ገነት መግባት ነበረበት እንደ ስራው ግን በምን ሰዓት ነው ንስሐ የገባው በቃ ባለበት ሰዓት አይደል ንስሐ ባለበት ሰዓት ነው ቆይ ትንሽ እንየውና ከመስቀል ካላወረዱን ይቅር ትለኛለህ ማን ብሎ ቀጠሮ አልሰጠም ወዲያውኑ በግራ የተሰቀለውን እየገሰጸ የራሱን ኃጢአት እያመነ ወዲያውኑ አመነ ከዛ ወዲያውኑ ክርስቶስ ማለው ዛሬ በገነት ከኔ ጋር ትሆናለህ አለው እዛው ነው ንስሐ የገባው አይደል ኃጢአትን ባሰባችሁባትና በሰራችሁባት ማግስት ወዲያውኑ ማራገፍ መለማመድ ያስፈልጋል አንደኛ እግዚአብሔር ይምረው አይምረው ለሚለው ለመምጣት ነው ሌላው እግዚአብሔር ይሄንን ሰው እንዲምረው ስንቅ አለው ወይ ይታያል ሚዛን ቆይ ይቀመጣል ስንቅ አለው ወይ ይሄ ሰው ምን ስንቅ አዘጋጅቷል ምንድነው ያዘጋጀው በጎነት ቸርነት ቅንነት በልብ ውስጥ ያሉት ፍየሎች ናቸው ወይስ በጎች ናቸው እና ክፋት ተንኮል ምቀኝነት እንዴት ነው ሚዛን ደፍተዋል ወይ እና ቸርነት በጎነት ደግነት የዋህነት የሚባሉት እንዴት ነው ሚዛን ደፍተዋል ወይ ይባላል ይታያል እግዚአብሔር ያመዛዝናል አንዲት ጽድቅ ነገር ከተገኘችብን የፈለገ ክፋት ቢበዛ ያቺ ጽድቅ ነገር ታወጣናለች እንደማን እንደ በላዔሰብ አያቸዋል በላዔሰብ በህይወት ዘመኑ ሰዎችን እየበላ 78 ሰዎችን ቀርጥፎ የበላ ሰው ነው አይደል እንዴ በሰው በላ ሲባል ምን አሁን ለምሳሌ ታምረ ማርያም ውስጥ ገብቼ ይሄን ነገር ነገርኳችሁ ወደ መጽሐፍ ቅዱስ ውስጥ ነውና እስቲ ደግሞ መጽሐፍ ቅዱስ ውስጥ ደግሞ እንደዚህ አይነት ተአምሮች ቃሉ ምረት የተደረገላቸው በጣም የሚገርም ተአምር ያደረጉ አሁን በላዓም የሚባል ሰው አለ የጌታን ራእይ ትንቢቱን እንዲመለከት የተፈቀደለት ሰው ነው ጠንቋይ ነው ጠንቋይ ማለት የሰው ደም ሁሉ መሰዋት ያለበት ሰው ነው በሟርት መንፈስ የሚጠነቁል ሰው ነው ዘሁልቅ 33 ላይ በሟርት የሚጠነቁል ሰው ማለት የሰው ደምን ያፈሳል በሞራ ገላጭ ይሆናል ከብት ያርድና እንደዚህ ሞራውን ብድግ አጓይና ዘመኑ ግጥማችን አይደለም ጦርነት ይበዛብናል ይላል የበጉን ሞራ አይቶ ነው ማን ነው የሚነግረው ግን በዛ ውስጥ ሆኖ ሰይጣን ነው የሚነግረው ሞራውን አይቶ እንዲያነብና ዘመኑ ግጥም አይደለም እንዲል ያረጋል ከዛም ይጀምሮ ዘመኑ ምን ይሆናል ጦርነት ያውጅባቸዋል ያማርትባቸዋል ይሄ ዘመን ለኛ አይደለም ድል ምን እናደርግበት ነው ካለ ደግሞ ድል እንድናደርግ ደግሞ ይሄ መስዋዕት አቅርቡ ይላቸዋል ገብቷቸዋል አይደል እንዲህ ያደረገ ጥንቆላ ሲሰራ የነበረ ሰው ግን ደግሞ እግዚአብሔር ፈቅዶለት ይሄ ሰው እግዚአብሔር ፈቅዶለት ምን አደረገ የክርስቶስን ራእይ እንዲመለከት ሆነ ምናልባት ይሄ ሰው የዚህ ሰው ልጆች እየተሻገሩ በሊሳስፋ መሊኩምና ጀረድሸት እነዚህ ሶስቱ ሰባ ሰገል የሚባሉ ሰዎች የክርስቶስን መወለድ አይተው ሰምተው መተው የሰገዱለትና ወርቅ ጣን ከርቤ ሰጡት የዚህ የጠንቋዩ ቤተሰብ ናቸው እንግዲህ ገብቷቸዋል ጠንቋይ የነበረው ቀድሞ የእግዚአብሔር ነብይ ነበረ ከዛ ወደ ጥንቆላ ገባ ሰው የሰው ደም ሲገብር የነበረ ሰው ነው በጥንቆላ ህይወት ውስጥ ይኖር ሰው ስንት ሲያማርት የነበረ ሰው ነው
ከዛ መልሶ ደግሞ እንደገና የእግዚአብሔርን ተአምር አይቶ ተመልሶ ደግሞ መልሶ እንደገና የሱን ዘሮች በሙሉ በእግዚአብሔር መስመር ውስጥ ያሳለፈ ሰው ነው። ስለዚህ ሚዛን ይታያል። እግዚአብሔር ያያል። ሚዛኑን ያይና በሱ የዘር ሐረግ ውስጥ የሚያሳልፋቸው ሰዎች አሉ። ከዛ ደግሞ ከዘር ሐረጉ ደግሞ የሚያስወጣቸው ሰዎች አሉ። ይሄም ሰው ወደ ክርስቶስ ሄዶ ፍርድ በሚቀበልበት ሰዓት ምንድነው ማይነ ፍርድ የሚቀበለው? እንዴት አይነ ፍርድ የሚቀበለው? እሺ ምን የሰራው ነገር አለ ይታይለት ይባላል። ትለምናለች ያቺ ነፍስ እግዚአብሔር ሆይ እባክህ አትፍረድብኝ ብላ ትለምናለች። ከዛ ጽድቋ ይታይላታል። ጠባቂ መልአክ መጥቶ መዝገብ ያነባል። በሕይወት ዘመኑ በወር በወር ሻማ ሲያበራ ነበረ፣ ዝክርን ሲያዘክር ነበረ። ለዚህ ገዳም ይሄን ሰርቷል፣ ይሄን አድርጓል፣ ይሄን አድርጓል። አንዱ የአስራት በኩራት የሚታይለን ነገር ነው። አስራት በኩራት ይታያል። ሌላው ደግሞ ሁለተኛው የሚታየው ደግሞ ምግባር ነው። ምግባር ምን አድርጓል? ለነፍሱ ብሎ ምን ያደረገው ነው? ይሄስ ምናልባት ለቤተ ክርስቲያን ለካህናት ግዳጅ ነው። ለነፍሱ ብሎ ደግሞ ምን አደረገ ይባላል። ለነፍሱ ብሎ ከአንድም ሁለት ጊዜ ሶስት ጊዜ ንስሐ ገብቶ ግን በውስጡ ያለው ሰይጣን ከእናት ይሆናል ከአባት ይሆናል በቤት ውስጥ ያለ በአዳም ልኮ ዛር መጥቶ ንስሐውን አስፈርሶታል። ጾሙን ይጀምረዋል። ከሁለተኛው ሳምንት በኋላ ግን ጾሙን ያፈርሰዋል። ጨጓራ በሽታ ይነሳበታል። ይሄ ከእናት ከአባቱ የመጣው መንፈስ እንደዚህ እያደረገው ነው ተብሎ ደግሞ የሚነገርበት አጋጣሚ አለ። ከዛ መልአኩ ይሄንን ለእኛ ይነግርልናል። ያንን ፍርድ ደግሞ መልአኩ እንዲነግርልን እግዚአብሔር ፈልጎ እኮ አይደለም፣ ያውቀዋል እኮ እግዚአብሔር። ግን እንዲነበብ ፊት ለፊት እንዲታይ ስለተፈለገ ነው። እኛ ደግሞ ሆን ብለን ነፍሳችንን ለማጉደል የሰራናት ነገር ካለች፣ ቸልተኝነት ካለብን አመዝኖ ያንን ጽድቅ ስራችንን ያጠፋብናል። ብዙ ጥረት አድርገናል ለመዳን፣ በጣም ብዙ ታግለናል። ባህሪ ለውጥ ለማምጣት ብዙ ታግለናል። ልክ እንደ በላይ ሰብ ማለት ነው። በቃ በላይ ሰብ እኮ መጀመሪያ እኮ የአብርሃም ቤት የነበረበት ቤት ውስጥ ይኖር የነበረ ሰው ነው። ታሪኩን ታውቁታላችሁ። ዝክር ያዘክር የነበረ የስላሴን ዝክር ያዘክር ስንት ስራ ይሰራ የነበረ ሰው ነው። ሰይጣን መጥቶ ነው በኋላ ላይ ችግር የፈጠረበት። ከዛ እንደገና ሄዶ ደግሞ ሰው መግደል፣ ሰው መብላት፣ ሰው መፍጨፍጨፍ ጀመረ። ሌላ ሰው መጥቶ ስለ ማርያም ብሎ ሲለምነው ምን አልክ? እስቲ ስሟን ጥቅ ድገመዋል። ስለ ማርያም እባክህን ውሃ ጠምቶኛል ትን ይሰጠኛል እንካ ስሟ ደስ ይላል ብሎ ሰጠ። ያችን ውሃ ጠጣ። ያ ሰው ሞተ። ይሄም ሰው ደግሞ ተራው ደርሶ ሞተ። በሰማይ ቤት ተጀመረ ፍርዱ ማለት ነው። ማርያም ቆመቻ ስለ ስሜ ብሎ ውሃ ጠጥቷል። ማርልኝ እንዴ 78 ሰው ነው በልቶ አለ እግዚአብሔር። አውቆ ነው እንግዲህ እግዚአብሔር እንደዚህ የሚለው ገብቷቸዋል። እግዚአብሔር ይህን እኮ ሳያቀርቶ አይደለም የድንግል ማርያምን ምልጃ ሊነግረን የዚህም ሰው ነፍስ የተማረችው በማን ምልጃ መሆኑ እንዲታወቅ ነው፣ በድንግል ማርያም መሆኑ ነው። 78 ሰው ነፍስ በልቶማ አልምርም አለ እግዚአብሔር። ቃል ገብተህልኝ አለችው። አለካ ቃል ገብቻለሁ እሺ ይሁንልሽ አላት። ይሄ የሚያሳየው ምንድን ነው? በእናትና በልጅ መካከል ያለው ቃል ኪዳን ጠንካራ መሆኑ ነው የሚያሳየው። ስለ ስሟ ብሎ ያችን የቀደመ ምግባሩ ታይቶለት ብቻ አይደለም የተፈረደው፣ ድንግል ማርያም ራሷ ምልጃውን ያፋጠነችለት የቀደመ ምግባሩን አይታ ነው። እሷ ራሷ ይሄ በላይ ሰብ የተባለ ሰው ማን እንደነበረ መዝገቡ ተገልጦ ሲታይ የእግዚአብሔር ሰው ነበረ። ማን ያሰናከለው? ሰይጣን ያሰናከለው። ስለዚህ የዚህ ሰው ነፍስ መማር አለባት። ዛሬ የዚህ ሰው ነፍስ ገነት ነች ያለችው። በመጽሐፍ ቅዱስ ውስጥም አረመኔ የተባሉ ሰዎች በገነት ውስጥ ነው ያሉት። አረመኔ የተባሉ ሰዎች ንስሐ ገብተው ማለት ነው። ንስሐ ገብተው በአዲስ ኪዳንም በብሉይ ኪዳንም ንስሐ ገብተው ከአረመኔነት የተመለሱ አሉ፣ ከአሳዳጅነት የተመለሱ አሉ። ብዙ ሰዎች ጽድቅ ያደረጉ ጥሩ ነገር ያደረጉ መስሏቸው ቅዱስ ጳውሎስ ስንቱን ገሏል፣ በሰይፍ ስንቱን አሳስሯል። አይደል ሰይፍ ሳጥቆ የሚሄድ ሰው ነበር አይደል እንዴ? ወታደርነት ተሰልጥኗል፣ የቤተ ክህነቱንም ትምህርት ተምሯል። ክርስቲያኖችን ሲያርድ ሲገል ሲያሰቃይ የነበረ ሰው ነበረ። ዛሬ ሐዋርያ ሆኖ ገነት በምድር ላይ ቁጭ ብሎ እስከ ሶስተኛው ሰማይ ድረስ በራእይ የተነጠቀ ሰው ነው። ገና ሳያርግ ማለት ነው። የጌታን ራእይ የጌታን ትንቢት በሙሉ ያሳካ ሰው ነው። ስለዚህ አሁንም ክርስቶስ ፍርድ ወንበር ላይ በሚቀመጥበት ሰዓት ፍርዱን የሚሰጠው የሰራናትን ስራ አይቶ ነው። የሁሉም ሰው ስራ ዋጋውን ከፍለው ዘንድ ከኔ ጋር ነው ያለው አይደለ? ስራውን ያለው ቶልኛልና ከዚህ በኋላ ምንም ስራ አያስፈልገኝም፣ በጽድቁ ድኛለሁ ነው የሚሉት አይደለ? ግን ክርስቶስ ያለ ምንድን ነው? በስሜ ስላመናችሁ ሁላችሁም ትድናላችሁ አላለም። ለእያንዳንዱ ስራው ከኔ ጋር ነው ያለው። ስራ ስለ ስራ ነው ያወራው።
ምግባር ያስፈልጋል ማለት ነው ምን ሰራው ስራ ያስፈልጋል የሆነ ለነፍሳችን ምን ከፍለው ዋጋ ያስፈልጋል ለምሳሌ እኔ 80 አመት ከሆነ የተበየነልኝ በህይወት ዘመኔ ከዛም በላይ ቢሰጠኝ ምንም ጥቅም የለውም ድካም ነው 80 አመት ከሆነ የበየነልኝ በ80 አመት እድሜ ውስጥ የትኛው እድሜ ላይ እንደሆነ አይታወቅም እንጂ ወይ 4 አመት ወይ 3 አመት የስቃይ ጊዜ ይኖረኛል ወይ ተሰባስቦ ተደምሮ ሊሆን ይችላል ወይ ተከታታይ 2001 2002 2003 2004 አንድ ጊዜ የስቃይ ጊዜ ላሳልፍ ይችላል ያቺ የስቃይ ጊዜ ምናልባት እግዚአብሔርን ማውቀባት ቤተክርስቲያን መጥቼ የምታወቅባት ስለ ጸበል ስለ እግዚአብሔር ስለ ብዙ ነገሮች ምረዳባት መንፈስ ቅዱስ እንዴት አዳኝ እንደሆነ ቤተክርስቲያን እንዴት ፈዋሽ እንደሆነች ምረዳበት አመት ሊሆን ይችላል ካልነቀሁስ ካልዳንኩስ ያቺን አመት ካልተጠቀምኩባት አለፈች በቃ አንዳንድ ሰው አይታችኋል 100 ምናምን አመት ተሰጥቶት 90 አመት ተሰጥቶት መጨረሻ ላይም መሞት የማይፈልግ ሰው አለ መጨረሻ ላይ እስከ መጨረሻው ረጅም እድሜ የሚሰጠን በነገራችን ላይ ኃጢአተኞች ስለሆነ ነው እሺ ንስሐ መግባት የሚገባን የሆነ ነገር ስላለ ነው ቶሎ ንስሐ ስላለ አቅርቧቸው በቃ ይበቃቸዋል ታሟል ሲባል እንዴ ምን ነው በስመ አብ ልገሉብን ነው እንዴ ይላሉ አይደል አንዳንድ ሰዎች የታመመ ሰው ይቁረብ ሲባል እንዴ ምን ነው ትድናለች ለምን ታሟርታላችሁ ይቁረብ ስለተባለ ሟርት ነው የሚሉ ሰዎች አሉ እስቲ ግቡና ጠይቁ እናቶች አይሉም እንደዚህ እናቶች ይላሉ ለምንድን ነው ልክ እንደቆረበ እግዚአብሔር ሊገላግል ያቺን ነበር የሚፈልገው የሚጠብቀው እግዚአብሔር በቃ ቆረበ እኮ ከዚህ በኋላ ምን ያስፈልጋል ሌላ ኃጢአት ሳይደግሙ ሌላ ይምሯቸው ሌላ ነገር ሳያስቡ ቶሎ ይወስዳቸዋል ይቺን ነበር የሚጠብቀው ሊምራቸው ስለፈለገ ምናልባት የቅዱሳን ዘር ይሆናሉ አኚ ሰው ወይም እኚ ሴትዮ ሰማይ ሆኖ ቅዱሳን ስለሳቸው እየጸለዩ ነበረ የፍጻሜ ዘመን ላይ ደረሱ ልክ ሲቆርቡ በዛች በቆረቡባት ሳምንት ያልፋሉ ማለት ነው አንዳንድ እናቶች ምን ይላሉ በአዳም ሉክ ያመልኩ የነበሩት ከሆኑ ይቆረቡ በቃ ሲባል አይ ዛሩ ይቆጣል ከቆረበችማ በቃ ይወስዳታል ይላሉ እንዴት አሬ ወሰዳቸዋ በቃ ከቆረቡ በኋላ መቼም የክርስቶስ ሥጋና ደም ተወስዶ የት ነው የሚከደው የትም አይከደም አይደል ሲወል ይገባል እንዴ ሥጋና ደም ተወስዶ ሲወል አይገባም በትክክለኛው መንገድ ከሆነ መጾም መጸለይ መስገድ ባለባቸው ጊዜ ላይ ሳይጾሙ ሳይጸልዩ ሳይሰግዱ እንደው ዝም ብሎ ወስዶ ንክር አርጎ ሥጋው ደሙ ካቀበለው ይሄን የሚያቀው እግዚአብሔር ነው በርግጥ ግን ቁርባን አምጥተው ልክ ካቆረቡ በኋላ ምን እንደሚፈጠር በብዙ አመት ልምድ ታይቷል ኢትዮጵያ ውስጥ እንደቆረቡ ቶሎ የሚሞቱ ሰዎች ይበዛሉ ከታመሙ በኋላ ነው ታዲያ እሺ ካረጁ ከታመሙ በኋላ እንደዚህ በጤነት እንዳለን አይደለም እግዚአብሔር እቃዎቹ እንዲነኩበት ስለማይፈልጉ ንጹህ እንደሆኑ እንዲሄዱለት ስለሚፈልጉ ቶሎ ነው የሚወስደው ቶሎ ጥቅልል አድርጎ ይወስዳል በመጻት ጊዜ እንዳያፍሩበት እንደውኔ ኃጢአተኛና በደለኛ እንዴት ታረገኝ ይሆን ይላሉ አሁን ሁሉ ግዜ እናቶች እየመጡ እነዚህን ሰዎች ዝም አይላቸውም እግዚአብሔር አንድ ቀን አቅምሷቸው ይወስዳቸዋል እንዴት ታረገኝ ይሆን ሁሉ ግዜ ይመጡና እንደው ባክ እንደው ብቻ መተው እንደው ድብስብስ ሳጎ ቤቱን ጸሎት አድርገውን ብለው ባለቻቸው ባቅማቸው በዱዳ አንደበታቸው ጸልየው ይሄዳሉ ዝም ይላቸዋል ታዲያ እንደዚህ አይነት እናቶች ዝም አይላቸውም ልጆቻቸው ቢሮ ውስጥ ትልልቅ ስራ አስኪያጅ ሆነው ተቀምጠዋል እነሱ እዚህ መጥተው ሮብና አርብ ያስቀድሳሉ ፍልሰታ አብይ ጾም መጥተው ያስቀድሳሉ የልጆቼን ነገር አደራ ዝም ይላቸዋል ዝም አይላቸውም ያቆያቸው ለልጆቻቸው ነው እዛ በጣም ከባድ ፈተና ውስጥ ስለሆኑ ያ ፈተና በእናትና በአባት እዚህ ባሉት ያልፋል አንድን ሰው ቤት ውስጥ አንድን ሰው ምን ያደርገዋል እግዚአብሔር የቤተሰቡ መዳኛ ያደርገዋል ቤዛ ያደርገዋል ቤዛ ማለት ምን ማለት ነው ስለ ቤተሰብ ብሎ ወይም ስለ አንድ ስለሆኑ ሰዎች ብሎ ህይወቱን የሚሰጥ ሰው ነው አይደል? ክርስቶስ አምናችን ነው። ድንግል ማርያም ምን ትባላለች? ቤዛዊት ዓለም አይደል? ምን ማለት ነው? የዓለም መድኃኒት ቤዛዊት ዓለም ምን ማለት ነው? ክርስቶስ ቤዛችን ነው አይደል? ዋጋ ከፍሏል አይደል? ድንግል ማርያምን ለምን ነው ቤዛዊት ዓለም እንላት? እስቲ ይሄን የሚነግረኝ ምንድነው የሷ ቤዛነት? ምኑ ጋር ነው? እሺ እቴ በምክንያትነት አዎ ግን ቤዛዊት ዓለም ስንላት ድንግል ማርያም ነው ቤዛዊት ዓለም እንላታለን ራሷ ክርስቶስን ደግሞ ቤዛ ከፍሎናል መጻፍ ቅዱስ እንደም ቤዛችን ነው የሚለው አይደል ክርስቶስን ቀጥታ ድንግል ማርያምን ቤዛ ምንላት በመስቀል ግር ስር የተሰጠችን ምን ስለሆነች ነው እናት ነች እነሆ እናትህ ብሎ ዮሐንስ ማን ነው የሚወክለው እኛ ነው የሚወክለው ዓለምን የዓለምን ህዝብ ይወክላል ድንግል ማርያም ደግሞ የዓለምን እናት ማለት የዓለም ህዝብ በሙሉ የሚገባት እናት ነች በሔዋን ፈንታ የተወከለች እናት ነች ስለዚህ ምድር እናት አልነበራትም እናት ተሰጣት ምድር አባት አልነበረውም አባት ተሰጣ በፊት እናትና አባት ባልና ሚስት ነበሩ አይደል አይደል አዳምና ሔዋን አሁን ግን የምድር እናትና አባት ማን ናቸው እናትና ልጅ
እናትና ልጅ ስለዚህ ድንግል ማርያም በእናትነት በኩል ቤዛ ነች ይቅር በላቸው ማራቸው ብላ በመልጃ በኩል ስለሰው ልጆች ድንግል ማርያም እናት ሆና ድንግልም እናትም አማላጅም ሁሉንም ሆና የተሰጠች ናት ንግስት ሆና የተሰጠች ነች ስለዚህ ቤዛ እንላታለን አሁን ወደዚህ ስንመጣ ከቤተሰብ ውስጥ ደግሞ ቤዛ አለ ደግሞ ቤዛ እናንተ ቤዛዎች ለቤተሰቦቻችሁ ቤዛ ሁኑ ይላል ቅዱስ ጳውሎስ ሲናገር ቤዛ ማለት እናንተ ስትጸልዩ ስትጾሙ ስትሰግዱ ስጋው ደግሞ ስትቀበሉ የታመመ ሰው ካለ ክርስትና ስሙን እጃችሁ ላይ ጻፍ ክርስትና ስሙን ካልሆነ ደግሞ ኖርማል ስሙን ነገረኛም ሰው ካለ በጣም ነገር የሚፈልጋችሁ በጣም የሚፈታተናችሁ እናታችሁን የምትፈታተን ጎረቤት ካለች ወይም ደግሞ መጥፎ በጣም ክፉ ነች ብላችሁ የምታስቡት ካለ ጻፉትና ልቦና አስጣት ከጎኑ በቀን ውስጥ ልቦና አስጣት ብላችሁ መታችሁ እስቲ ቁረቡ ተአምር ነው የምታዩት ተአምር በህልም እናንተን እነሱ ያዩዋችኋል እናንተ የቆረባችሁላቸው የጾማችሁላቸው ሰዎች ሱባኤ የገባችሁላቸው ሰዎች እናንተን እነሱ በህልማቸው ያዩዋችኋል ከዛ ይቅርታ አድርጊልን እባክሽ ማሪ እንደዋል እኔ እኮ አልመሰለኝም ነበር ብለው መጥተው ይቅርታ ይሏችኋል አንድ 41 እስቲ ማታ ማታ ስገዱ እስቲ ዝም ብላችሁ ዝም ወደ መስቀሉ ወይም ወደ ድንግል ማርያም ዝም ብላችሁ ሲስገዱ ያንን ክፉ የሚያረግባችሁን ሰው እያሰባችሁ እግዚአብሔር ሆይ ስታይል ልቦና ስጠው እስቲ ልቦና ስጠው ብላችሁ እስቲ ስገዱ ያንን ሰው ያንከወከው አምጥቶ ነው እናንተ ጋር አምጥቶ ጓደኛ የሚያረገው በመጥፎ አይደለም በጥሩ ይገርማችኋል የመንፈስ ቅዱስ ስራ ቅቤን የሚያረጋቸው ቅልጥን የሚያረጋቸው በቃ ስለዚህ ለቤቱ ቤዛ መሆን አለባችሁ ለቤተሰባችሁ ቤዛ በህይወት ዘመናችሁ እግዚአብሔርን እንድታውቁት ያባንናችሁ የሆነች እድሜ ያለች አሁን ሊሆን ይችላል ይኸው ይሄ ዓመት ቤተክርስቲያን ብዙ ጊዜ መታችሁ ማታውቁ ወይም ደግሞ ዛሬ ኮርስ የጀመራችሁ ልትሆኑ አሁን የጀመራችሁ ትኖራላችሁ ይሄ ዓመት ለእናንተ የመባነኛ ጊዜ ነው ከዚህ በኋላ ሁለት ዓመት ሶስት ዓመት ተምራችሁ ብትጠፉ ወደ ዓለም መመለሻችሁ በጣም ከባድ ነው የሚሆነው እዚህ መታችሁ በመማራችሁ ጠላት በጣም ተበሳጭቷል በጣም ስለተበሳጨ ጠላት ምንድን ነው የሚያደርገው መሰላችሁ እናንተ ከዚህ የምትወጡበትን መንገድ ያሳያል ጥሩ ስነምግባር የሌላቸውን ብቻ እየመረጠ ሰንበት ተማሪ ሊሆን ይችላል ከዚህ ቤተክርስቲያን ውስጥ ከዘበኞቹ ወይ ከሰባኪ ወይ ከቄሶቹ ወይ ከመናምኖቹ ውስጥ ምግባር የሌላቸውን ሰዎች በማሳየት እናንተ ከዚህ ቤት በማሸሽ ሰው ብቻ አይታችሁ እንድትሸሹ ያደርጋል የመጣችሁት ግን ሰው አይታችሁ ነው ልክ እንደ ያንን ያጠፋውና ሰው አይታችሁ እንድትወጡ ያደርጋል እጭ እንደው ምን ይሻላል ብላችሁ ከቤተክርስቲያን ትወጣላችሁ ተበሳጭታችሁ ፍቅሩን እንዳታስቡት የማድረግ ባህሪ አለው ከወጣችሁ ደግሞ አትመለሱም ሲያወጣችሁ እዛ አዘጋጅቶ ነው የሚያወጣችሁ እዛ መጀመሪያ የሆነ ነገር ያዘጋጃል ልክ እንደወጣችሁ እዛ ይደውላል ከዛ እዛ ትቀራላችሁ ካጠገባችሁ በኮምፒውተር አብራችሁ የምትሰራው ልጅ ወይም ደግሞ የሆነ ቦታ የምትሰራው የመናፍቅ መዝሙር ትከፍታለች በስብከት አይደለም በመዝሙር ነው የምትሳቡት ለምን በስብከት ደረቅ እንደሆናችሁ ያውቃላ ጠላት ተምራችኋላ ኧረ እሷን ተዋት ኧረ የሚገርም ኮርስ ተምራለች ቆይ በስብከት በጥቅስ አይደለም በጥቅማ ጥቅም በደሞዝ በጥሩ ነገር ኑላት ይባላል ከዛ በእጃ ዙር ይገባል ማለት ነው ይህን ሁሉ ምነግራችሁ ለመስራችሁ እዚህ ነው መጨረስ ያለብን ፍጻሜው ዘመን ስለሆነ አሁን እዚህ ነው ኮንትራክት እድሜውን እዚሁ ጨርሰን ነው የምንሄደው ከዛ አሁን በምጽአት ጊዜ አናፍርም ማለት ነው ከዚህ በኋላ የሚያሳፍር ነገር የለም ምንድን ነው የሚያሳፍረን እስኪ አሁን እዚህ ሆነን የሚያሳፍረን ነገር ብዙ ነው አይደል እስኪ ራሳችሁን በክርስቶስ ፊት ሆናችሁ አስቡት ስጋው ደግሞ እንደተቀበላችሁ ሆናችሁ የሚያሳፍር ነገር አለ ስጋው ደግሞ የተቀበለ ሰው ምኑ ያሳፍረዋል ምንም አራዳ ማለት በዚህ ዘመን ስጋው ደግሞ የተቀበለ ሰው ነው ብልጥ የገባው በቃ ግጭ እንደምትሉት እውነቴ ነው የምላችሁ ስጋው ደግሞ የተቀበለ ሰው ነው እንደ ፋራ የምንቆጠሩ በዓለሞች አሁን አራዳ ወይም ምርጥ ሰው ማለት እግዚአብሔርን ያወቀ ሰው ነው እሱም ደግሞ ስጋው ደግሞ የተቀበለ ሰው ነው ገና ነኝ ብዙ ይቀረኛል አልጨፈርኩም ወይ እንደዚህ አላልኩም አይሰራም ምንም አይሰራም መቼ እንደምመጣ አታውቁም ተዘጋጅታችሁ ድልዋኒ ክሙን ይበሩ ተዘጋጅታችሁ ጠብቁ ማለት ይሄ ነው አይደል መቼ እንደምመጣ አታውቁም ሌላው ደግሞ እንደገና ራሱ በሞትን በሌባ መስሎ ደግሞ ሌባ በዚህ ቀን እመጣለሁ ልሰርቅ እመጣለሁና ተዘጋጅታችሁ ጠብቁኝ አይልም አለ ክርስቶስ ሲናገር ስለዚህ ሌባ በምን ሰዓት እንደሚመጣ ስለማታውቁ በራችሁን ጠርቀማችሁ እንደምትጠብቁ የኔን መምጣት ስለማታውቁ ልባችሁን ከኃጢአት ዝጉ ከኃጢአት ራሳችሁን አርቁ ተዘጋጅታችሁ ጠብቁ አንኳኳለሁ በደጃችሁ ሆኜ የሚወድ የሚኖር በሩን ከፍቶ ያስገባኛል ከሱ ጋር እራት እበላለሁ ይላል በሩን የሚያንኳኳ ስዕል አለ አይደል በየቦታው የተሰቀለ እሱ አሁን በሩ የእኛን ልብ ነው የሚያሳየው እንጂ የሆነ ሰውዬ በር አይደለም በር ልብ ውስጥ ነው ይሄ በር ይሄ ነው በር የተባለው እመጣለሁ አንኳኳለሁ ሲል ይኸው እያንኳኳ ነው
ንስሐ ግቡ ለዛሬ ለምሳሌ አሁን ስጋው ደሙን ተቀበሉ ንስሐ ግቡ ምለው ለምን ድሩ የዳግም ጻት ወይም ደግሞ የትንሳኤ ሙታንን ትምርት ስላስተማርኳችሁ ትንሳኤ ሙታን ጊዜ እንዳታፍሩ ነው ዛሬ መነግራችሁ ያን ጊዜ ፍርድ በሚሰጥበት ሰዓት ምናልባት ንስሐ ያልገባ ልጅ ካለ የኔን መልክ እዛው ውስጥ አይዋል ሌላም ባህታዊ ካለ ወይም የሰማው ሌላም ሰው ንስሐ ግባ ብሎ የመከረው ካለ ንስሐ ግባ ብሎ የመከሩት ሰዎች መልክ ይመጣበታል እዛው ፊት ለፊት የሚያየው መዝገብ ላይ ማለት ነው ሁሉም መዝገባቸውን ይዘው ይቀርባሉ ነው የሚለው ቀድሜ ያነበብኩላችሁ ላይ መዝገባቸውን ይዘው ይቀርባሉ መዝገባቸውን አይተው ነው ቦታቸውን የሚያውቁት መምህር ተስፋዬ የሚባል በዚህ በዚህ ዓመተ ምህረት በዚህ ቀን ጠዋት በዚህ ሰዓት እንዲህ ብሎ አልነበረም ምን ይላል ህሊና መጥቶ በዛ ሰዓት እኔም ጭምር ማለት ነው እኔም ጭምር እዛ ቦታ ሲቀርብ በዚህ ሰዓት በዚህ ቀን በዚህ በተደጋጋሚ በዚህ ዓመቶች ብዙ ሰዎች ንስሐ ገባ ብለህ መክራል አንተ ራስህስ ምን ነው እባላለሁ እኔ ራሴ አንተ ንስሐ ገባ ብለህ የምትመክር ያል ቅዱስ ጳውሎስ አንተ ራስህ ንስሐ ገብተሃልን አታድርግ ብለህ የምትመክር አንተ ራስህ አታድርግ ያልከውን ያንን ነገር ተከልክልሃልን ብሎ ደግሞ ራሳችንን ይጠይቃል ስለዚህ መጽሐፍ ቅዱስ ማለት አስተማሪውንም ተማሪውንም የሚገስጽ ነው ማለት ነው የጥያቄና መልስ ነው ማለት ነው ራስጌ ምንን ተራሰው አይደለም ገልጠን ምን እንላው ነው ምናነበው ነው ሊሄድና ለመለስና ላስተምራቸው ቤተሰቦቼ እኮ እንዲህ አይነት እሳት እንዳለ አያውቁም ማለት አይደል ነውዬ ያብታ ከዛ በኋላ ምን አለው አብርሃም ለነሱ ምን አላቸው መጽሐፍት የነቢያት መጽሐፍትና ካህናት አሏቸው እነሱን ይስሙ በእነሱ ይመለሱ አርፈ ተቀመጥ መውረድ አትችልም ከቻልክ ውረድ አለው መውረድ አይቻልም ከላይ ወረታች እዚህ ያለነው ግን ሲኦል ያሉትን ወደ ገነት የማስገባት እዚህ ያሉትን የመርዳት ትልቅ እድል አለን ትልቅ እድል አቡነ እስትንፋሰ ክርስቶስ ምን እንዳደረጉ ልንገራችሁ አቡነ እስትንፋሰ ክርስቶስ ደቀ መዝሙራቸውን ዝም ብሎ ሲመለከቱት ብቃት ደረጃ ላይ ደርሰው ነበረ ብቃት ታውቃላችሁ ብቃት ምንድን ነው ብቃት ፍጹምነት አይደለ ለካሳቸው ኩል ደርሷል እሱ ደቀ መዝሙራቸው ማለት እሳቸው ሱባኤ ሲይዙ በበር ስር ምግብ የሚያቀብላቸው ምን የሚላቸው ምን እሳቸው ጸልየው ነው ብቁ የሆኑት እሱ ደግሞ እሳቸውን በመርዳት ብቁ ሆነ የየራሳቸው ብቃት ደረጃ አላቸው ከዛ በመንገድ አንድ ቀን ሲሄዱ ሊፈትኑት ብለው ማለት ነው የሆነ አጥንት አዩና እንዴ ምንድነው አንተ የበሬ አጥንት ምን ያክላል ሲሉ አራባቴ የበሬ አይደለም የሰው ነው መሰለኝ አላቸው እሳቸው አውቀዋል የሰው መሆኑ እሱን ግን አወቀ አረ የበሬ ነው ምን ያክላል አንተ ትልቅ በሬ ነበር እንዴ ሲሉ አረ እንደውም ትንሽ በሬ ነው አባታችን ቅልጥሙ እኮ ትንሽ ነው እንደዚህ አይነት ደግሞ ይሄ የሰው አይደለም የበሬ ነው ሲሉ አባታችን ይሄ የሰው ነው አላቸው በል እንግዲያውስ እኔ ስጋ ለብሰዋለሁ አንተ ነፍስ ትዘራበታለህ አሉት ደነገጠ ምንም መልስ አልመለሰላቸው ጌታ ሆይ የዚህን አጥንት ስጋ ካለበት ቦታ ሰብስብ ሲሉት ካለበት ቦታ ተሰበሰበ የሰው ልጆች እንደዚህ ነው ማድረግ የሚችሉት ብቃት ደረጃ ላይ ሲደርሱ ወዲያውኑ እሱ ደግሞ አንቺ ነፍስ ካለሽበት ቦታ መተሽ ተዋህጁ ብሎ ደግሞ ደቀ መዝሙሩ ነፍሱን አዋሃዳት ከዛ ያ ሰው ብድግ አለ ተነሳ የት ነበርክ ሲሉት እንዲህ ሲኦል እየተቃጠልኩ ነበር አለ ሲኦል ውስጥ ነበርኩኝ እንዴት ነው የመጣሁት አለ እኔና እሱ ተወራርደን ነው በሊድና ቶሎ ንስሐ ግባ አሉ ቴሮ ንስሐ ገባ ከአንድ ሰዓት በኋላ ተመልሶ መጥቶ እንደገና አሬሳ ሆነ ይሄ ትልቅ ብቃት ነው ምን ልላችሁ ፈልጌ የሰው ልጅ ምድር ላይ ሆኖ ምን አለው ስልጣን አለው እኔ ከማደርገው በላይ ሌላ ነገር ብዙ ታደርጋላችሁ አለ አንዱ ይሄ ነው ክርስቶስ ካደረጋቸው ተአምራቶች የቀሩ ብዙ ነገሮች አሉ የሰው ልጆችም አድርገዋል በአንድ ቀን ስንዴ ዘርተው ጧት ለሊ 12 ሰዓት ላይ ስንዴ ዘርተው 2 ሰዓት ላይ በቀለ ከዛ በኋላ ታጨደ ተወቃ እየሰማችሁ ነው አሁን ዜና ማርቆስ ያደረጉትን ኮርም ነጋቸው ታጨደ ከዛ በኋላ ተወቃ ከዛ በኋላ ተፈጨ 6 ሰዓት ላይ ለቅዳሴ ለስጋው ደሙ ደረሰ ለቅዳሴ ስጋው ደሙ ለማዘጋጀት ደረሰ ስንዴ ያልነበራቸውም የመገበሪያ ስንዴ ይሄንን ያደረጉት ቅዱሳን ከማና ግንተውት ነው ከራሳቸው ነው አይደለም ይሄ እግዚአብሔር ስራ ነው ወይንም ራሱ ባክሽን ለዛሬ ብቻ የክርስቶስ ስጋና ደም ቅዳሴ እንዳይታጎል ባክሽን ስጪን ብለዋት ዛፏ ወይን አብቀላ ሰጠቻቸው ወይኑ በቅሎ ሄዶ ተዘጋጅቶ እንደገና ስጋና ደም የተዘጋጀበት ጊዜ አለ አባቶች የሚሰሩት ስራ በጣም ብዙ ተአምር ነው የሚያረጉት ኤልያስ ነበር ይሄ መጽሐፍ ቅዱስ የተጠቀሰ ነው ምነግራችሁ እኔ እውነት የእግዚአብሔር ነብይ ከሆንኩኝ ከሰማይ እሳት ወርዳ እነዚህን 50ዎቹን ወታደሮች ትብላሲ በላጫቸው ነው የሚለው አንተ እውነት አሁንም ደገመው እንደገና
50 ወታደሮችና አለቃቸው አብሮ መጣ። የእግዚአብሔር ነብይ ሆይ ውረድ ከተራራው ላይ ይልሃል ንጉሱ አካብ ሲለው ጊዜ ያሾፈ ነው እንደዚህ ያለው። እውነት እኔ እግዚአብሔር ነብይ ኮንኩኝ የእግዚአብሔር እሳት ከሰማይ ወርዳ እነዚህን 50ዎቹን ወታደሮች ከነ አለቃቸው ትብላ ብሎ ሲል መጣ እሳት በላቻቸው ነው የሚለው። ይሄ ግን መጽሐፍ ቅዱስ ባይኖር ኖሮ ተረት ተረት ነበር የሚሉን አይደል መናፍቃን። በገድል ውስጥ ያሉትን ግን ስንነግራቸው ደግሞ እንዴት ክርስቶስ ሰምራ እንዴት ከሲኦል ሰይጣን ልታስታርቅ እንዴት ይላሉ። እዚህ ጋር እሳት እንዴት ወርዳ ሰዎችን ትበላለች? ቆይ በባዮሎጂ ማነው በፊዚክስ ግራቪቲ 9.8 ነው አይደል? ግራቪቲ 9.8 አይደል? ይሄን ህግ መጣስ ይቻላል? አይቻልም በፍጹም። ግን ነብዩ ኤልሳ መጽሐፈ ነገስት ላይ ማለት ነው መጽሐፈ ነገስት ምዕራፍ 6 ምዕራፍ 7 ላይ ግራቪቲ እንግሊዝ ጋር በጣም በቃ ሲፋለስ ታያላችሁ። ቤተክርስቲያን ለመስራት መጥረቢያው እንትን መጥረቢያ እንትን ሲከተክቱ ዛፍ ሲከተክቱ መጥረቢያው ብረት ወልቆ ውሃውስ ገባባቸው ይላል። ወየው ተበድሬ የመጣሁት መጥረቢያ ነበረ ብሎ ጮኸ ይላል። የዚህ ሰዓት ምን ለምን ትጮሃለህ ለምን ታለቅሳለህ ሂድና እንጨት ቆርጣ አምጣ አለው ነብዩ ኤልሳ። ያ ሰው መጥረቢያ የወደቀበት ሰው እንጨት ቆርጣ መጣ። ትንሽ የጉቶ እንጨት ነች። ያንን እንጨት ውሃውስ ሲወረውረው እንጨት ይሰምጣል እንዴ? ይሰምጣል? አይሰምጥም። እንጨቱ ሰመጠና ብረቱ ተንሳፈፈ። እንዴት ይሆናል? ይሄ መጽሐፍ ቅዱስ ውስጥ የተጻፈ ነው የምነግራችሁ። ይሄ ከዚህ የበለጠ ከአይምሮ በላይ የሆነ ነገር አለ? ድንግል በድንግልና ትጸንሳለች? በመሰረቱ በሰው ሰውኛ ይሄ ተአምር አይደለም እንዴ? ድንግል በድንግልና መጽነሷ ራሱ ተአምር አይደለም ወይ? ድንግል ማርያም ከወንድ ጋር ሳትገናኝ ከወንድ ጋር ሳትገናኝ ከጸነሰች ከዛ በኋላ ወንድ ትፈልጋለች እንዴ? ይኸውላችሁ እንዲህ አይነት ተአምር የተፈጸመበትን መጽሐፍ ቅዱስ ክደውት፣ እኛ ግን ገድልና ድርሳን ውስጥ ያለውን ተአምር ስንነግራቸው አልቀበልም ይላሉ። ስለዚህ እንዲህ አይነት ተአምራቶችን እያነበብን ምጽአትን በሙሉ በደስታ የምናሳልፈው እንጂ በሰቀቀን የምናሳልፈው መሆን የለበትም። አሁን የምጽአት ጊዜ ነው ያለ ነው። ትንሣኤ ሙታን በሚሆንበት ጊዜ ሙሉ ኮንፊደንስ እንዲኖረን በምጽአት ጊዜ ስጋው ደግሞ ተቀብለን እንዘጋጅ። መቼ ትን ብሎ እንደምንሞት መቼ አደጋ እንደሚገጥመን መቼ እንደምንሞት አናውቀው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። በሚቀጥለው ሰኞ ወይም ሰኞ የለን ማር ሰኞ ወይ ማክሰኞ ነገረ ማርያም እንጀምራለን። ቆየን።